عيني نايمة لايتي لا مال كنتين سماي بالنسا كفا وصور دسك استاك السواش. سلام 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 اندين ناجو سلام اني عالو اكزابيري مسكن بيت اسمنا من عالو عالو اني اكزابيري مسكن we don't care let me tell you እና እኔ ምላችሁ ማለት ነው እዚህ ጋር አሁን ፓብሎ ስኮቫር ሳይሆን ስለ ፓብላ ነው ዛሬ የምናወራውና ፓብላ ብትር ምርኩዝ የሚል ነው ኢትዮጵያ ሙዚቃ ወጥቷልና ከዚህ በፊት አላቀውም ልጁን who is he እና ኮሜንት ላይ ጽፋችሁልኝ ነበርና ቲክቶክ ላይም የተቆረጠውን አይቻለሁና ዛሬ እሱ ላይ ሪአክት እናደርግ ይሆናል ለቻናሉ አዲስ ከሆነ ያው ላይክ ሼር ሰብስክራይብ ማድረግ እንዳይረሳ ቀጥታ ወደ ቪዲዮ አቶ ቢስተራ ስቱዲዮ እንዴ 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 አቶ ቢስተራ ምርኩዚ ዳይሬክተር ጌታ ነጻ ተጠዋተነሲቼ እንደለመደብኝ كن ميارغني عندي دل شي غداي قلبي بيداچو يا دوراين رياليتي نو جاور يالون كمجمرو غنا بكن ميارغني عندي دل شي غداي قلبي بطوات تنسچي اندلمدبين بزو ايتيوبياويان است يال ودا فيديو مي بلاس كي مسل درس تلاي قلبتال كتلو دمي بسك اجي لجتو اسوان سيل اندنين توس روتي متال رب السمام كوي كوي عندي زيقال القباني قلبتال استي استي كوي زيقال تنش دورين مي بلاس كي قلبي بيداچو يا دوراين ميبلاس كي مسل درس تلاي قلبتال كتلو دمي بسك اجي لجتو اسوان سيل اندنين توس روتي متال بس ما بتر كوزين ووز داچي زاري ازاتا منا Drink and then love But I ain't nothing and don't ኧረ በስመ አብ የሆነ ስሜት ተሰማኝ በእውነት ነው የምላችሁ በቃ የሆነ ከልጁ ፍሎ ጋርና ካዘፋፈኑ ጋር ያለው የቴምፕሬቸር የሆነ ያለው የዌዘር ያየሩ ጸባይ በጣም ደስ ይላል የተቀረጸበት በቃ ሲኒማቶግራፊውም በጣም ኮምፓቲብል የሆነ በቃ አሪፍ ስራ ሰርቷል ብዬ አስባለሁ زيغار بك يا ونا رب اسمع فايبو نام تتوتال ازاتا ملا دين كنتلا بتاين ناثي اندوني ناثي ከባከና ታይቶ ከባናቴ ወንዱ ሽቅብ ተደርድሮ አጋኑ ላይ ያለ ታዛ ሽጋዋን ልጅ ለመስራት አቤተል አበሳ ወንድ ቀበላ ይመስለኛል የሆነ ገጠር ላይ ያለውን ስቶሪ ያሳየ ነው እንትን ያለው ግን ሲመስ የሆነ የሰራበት ቫይብ ተቀይሮብኛል የሆነ በባህላዊና የሆነ ካልቸራልና የሆነ ዘመናዊውን አደባልቆ የሚሰሩት ነገር አለ እሱን ነው ምላችሁ እና እሱን ሲሰራው ባሪፉ ሰርቶታል በጣም ማለት ነው እና የነሱንም ስቶሪ ነገር የሆነ ፕሮሞት ለማድረግ የተጠቀመበት መንገድ በጣም አሪፍ ነው ታይ የኔን ጣባይ ታይ ከበር ገና ገላመጠ ታወቅ እንደገና ማይሰጠኝ ኦኬ ገላመጠኝ ታወቀ ይልክ እንደማይሰጠኝ በቃ እዚህ ጋር እሱ መጣ እና ይመስለኛል እንግዲህ የሆነች ልጅ አለች በዛች ልጅ እንትን ነው ገላመጠውስ እና ታወቀ ይልክ እንደማይሰጠኝ ቢ ኬርፉል ቢ ኬርፉል
ሪሊ ሆነ ላይፍ ነው ባይ ዘ ዌይ እዛ ሀገር ምናን ሄዳች ያለውን ነገር ነው እየሰራ ያለው ማለት ነው በነሱ ሀገር ባህል እና አዲስ አበባና ገጠር ስትኖሩ በጣም ብዙ ልዩነቶች አሉና እዚ ሲምፕል የሚመስላችሁ ነገር እዛ ጋር ስትሄዱ ደግሞ በጣም የሆነ ትልቅ ነገር እንደ ትልቅ ነገር የሚያዩት ነገር አለና እሱን ነገር እንግዲህ ለማሳየት እየሞከረ ይመስለኛል እዚ ጋር ወደኋላ ላርገውና ስሙት አረ ከለሪን ጋር ተቃቀም ሌላ ታሪክ ውስጥ እየገባ ነው ሲኒማቶግራፊ ምናን በጣም በቃ እኔ ከደሮም እየተናገርኩ ነው ከበፊት መሰራቸው ክሊፖች ራስ በጣም አሪፍ አሪፍ ነገር እያየሁ ነው እና እየተደመምኩ ነው እና ማስደመማቸው ደግሞ እየቀጠሉ ነው በጣም በቃ ናጉሹ ሞቂን ዘንዳ ጭፈራይሹ ሽመሊን ተጎያይ አይኔን አይማላይ ትዬ ላመል ጉንጬን ሰማይ ብነሳ ከፋው ስወርድ እስክስታ ከሷ ሽመሊን ተጎያይ አይኔን አይማላይ ላመል ጉንጬን ሰማው ብነሳ ከፋው ስወርድ ከሷ ጋር እስክስታን ያለው እና የሆነ በጣም ደስ ይላል ማለት የሆነ አዘፋፈኑ የሆነ ታለንትር ነው ፓብላ በጣም ነው ቀጥይበት ላመል ጉንጬን ሰማይ ብነሳ ከፋው ስወርድ እስክስታ ከሷሽ መሬን ተጎያይ አይኔን አይማላይ ትዬ ትግስታቶ ዱላ ቀመሰኝ ባላምጣይ ጉዳ ሳፍስሽ መሬን ተጎያይ አይኔን አይማላይ ትዬ ግን እዚህ ጋር ቅር ያለኝ ነገር ማለት ነው በጣም አሪፍ ነው በጣም እስካሁን ተመችቶኛል ፍሎው ምናን አሪፍ ነው ሲኒማቶግራፊ ከለሪንግ አሪፍ ነው ግን ከለሪንግ ላይ እዚህ ጋር ሰማዩን ካያችሁት በጣም እንትን አሉት ይሄ ሳቹሬሽኑ በጣም ሰጥቶኝ ድምቅ ነገር አረጉትና አንዳንዴ ናቹራሉን ተብቃቹ በተፈጥሮ መንገድ ስታረጉት አሪፍ ነው ግን ከተፈጥሮ ደግሞ በጣም በቃ ድምቅ ድምቅ ሲል ያስታውቃልና ይሆነ ውበቱን ያጠፋዋል አሁን እዚህ ጋር እንዳያችሁት ሆነ ሰማዩ በጣም እንትን አለ ይሄ ይሆነ ሰማያዊውን በጣም አበዙት yes ሽመሬን ተጎያይ ሳንቲም ቢጤ ከደረቲ ሳቱ ስገባ ከና ጻይቶ ከባናቲ ወንዱ ሽቅብ ተደርድሮ አጋን ላይ ያለ ታዛ ሽጋዋን ልጅ ለመስራት አቤት ያለ አበሳ ወል ከባራም ታይ የኔን ጣባይ ታይ ከበር ገና ገላመጤ ታወቅ እንደግ እንደማይሰጠ ብትር ምርኩዜን ወስዳይች ልጅ ዛሪ ሲመስለኝ ብትር ምርኩዜ ማለት እኔ ብትር እንደማቀው እንግዲህ ዱላ ነው ወስዳበት ነው ወይስ ብትር ምርኩዜን ያለው እንግዲህ ምን ልቡን ወስዳበት ነው እስቲ ምን ለማለት እንደፈለገ ኮሜንት ላይ እንደተለመደው እንግዲህ ያው እየተረዳዳ ነው ገብቷችኋል እዚህ ጋር እኔ ማላቀው እናንተ ማታቁት ደግሞ እኔ እየነገርኳችሁ ብንቀጥል ለኔም ለእናንተም ለቻናሉ ምድገት ጥሩ ነገር ይሆናል ብዬ ስላሰብኩ ነው ኮሜንት ላይ አስቀምጡልኝ
drink and the love. We drink and the love. እንግዲህ በትር ምርኩዜ ፓብላ እንግዲህ አሪፍ ስራ ነው የሰራው ለዛሬ ነበርን ቪዲዮ ይሄንን ይመስላል ዘና ፈታ እንዳላችሁ ተስፋ አድርጋለሁ እና እንደዚህ አይነት ክሊፖችን እንግዲህ አፕሪሺየት እናድርጋለን የሆነ ካልቸራሉንና ዘመናዊውን ነገር የሆነ እንትን ደባልቃችሁ የሆነ ከትራዲሽናል ጋር ሰሰሩ አሪፍ ነገር ነው እና ብዙ ተቀባይነትም ታገኛላችሁ ብዬ አስባለሁ ምክንያቱም እዛም ጋር ያለ ሰው እዚህም ጋር ያለ ሰው ስለሚሰማችሁ ማለት ነው እና በአጠቃላይ ወደ ሬቲንግ ውስጥ ነይድ እዚህ ክሊፕ ላይ ቢቱ ተመችቶኛል በጣም አሪፍ ነው ሊዮን ያቀላቀሉበት መንገድ ምናም ከሁለቱም ተጠቅመዋል እና የልጁ ፍሎ አሪፍ ነው ታለንትር ነው ፓብላ በጣም ተመችታኛለሽ ባይዘው ታለንትር ነገር ነው ድምጹም ደስ ይላል ግጥሙም አሪፍ ነው እና ካልቸሩን ፕሮሞሽን ያደረገበት መንገድ አሪፍ ነው በቃ ያው እንደዚህ አይነት መንገድ ባህላችንንም አስተዋውቃለን እንገብቷቸዋላ እና ይሄን ነገር አፕሼት አረጋለሁ እንግዲህ ሲኒማቶግራፊ አሪፍ ነው ካለሪንግ አጠቃቀማቸው አሪፍ ነው ትንሽ ኤዲቲንግ ላይ አስተካክሏት ቅድም ያልኳችሁን ነገር ማለት ነው እና እኔ ከ10 ለዚህ ክሊፕ እንግዲህ 9.7 ሰጥቻለሁ እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ በቀጣይ እስከምንገናኝ ድረስ ይመቻችሁ